ትግራስ ደንጋጅ መረጃ ወጥቷል ትናንት ምሽት ጊዜው አስተዳደሩ ላይ የነ ደብረ ጽዮን ቡድን መፈንቀለ መንግስት ሞክሮ ነበር ተብሏል ወዲህ ደግሞ ጌታቸው ረዳ በበላይነት መራዋለው ያሉት የታጠቀው ኃይል የወልቃይት ራያና ጠለምትን ጉዳይ ጨምሮ ከደብረ ጽዮን ቡድን ጋር ለመስራት ስምምነት ላይ መድረሱን ታውቋል ትሰሙታላችሁ የገንዘብ ሚኒስትር አዲስ አዋጅ ዛሬ ይፋ አድርጓል ክልከላም አስቀምጧል ገንዘብ ሚኒስተር ዛሬ ለኢትዮጵያ ብሔራዊ ባንክና ለጉምሩክ ኮሚሽን በጻፈው ደብዳቤ ፍራንኮ ቫሉታ ከዛሬ ጀምሮ መከልከሉን ጠቅሷል ከ400 ሴቶች ጋር የወሲባዊ ቅሌት ፈጽሟል የተባለው የኢኳቴሪያል ጊኒው ባለስልጣን ተባረረ የኢኳቴሪያል ጊኒ ከፍተኛ የመንግስት ባለስልጣን የነበረው ግለሰብ የወሲብ ድርጊቶች ቅሌት በማህበራዊ መገናኛ መድረኮች ላይ መሰራጨታቸውን ተከትሎ ከኃላፊነቱ ተባሯል ይህ አንድ አንዳፍታ ነው አክ ብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይሁን የተወደዳችሁ የአንዳፍታ ቤተሰቦች ከአንዳፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚሽ ወቅታዊ መረጃዎችን አጠናክረናል እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ይህን ደብረ ጽዮን ቡድን በጌታቸው ረዳ አስተዳደር ላይ ትናንት ምሽት መፈንቅለ አስተዳደር መሞከራቸውን የሚገልጽ መረጃ ተሰራጅቷል ወዲህ ደግሞ ጌታቸው ረዳ በበላይነት መራዋለው ያሉት የታጠቀው ኃይል የወልቃይት ራያና ጠለምት ጉዳዮችን ጨምሮ ከደብረ ጽዮን ቡድን ጋር ለመስራት ስምምነት ላይ መድረሱን ታውቋል የጌታቸው ረዳ ና ደብረ ጽዮን ቡድን እንደ ሁለት መንግስት የተፋጠጡባት መቀለ ከተማ ውጥረት ላይ መውደቋ ተሰምቷል መቀለን ውጥረት ላይ ከጣሏት ጉዳዮች መካከል ከሰሞኑ ይጀምራል የተባለው አታጣቂዎች መበተን በስምምነት ረግቧል የተባለው የሁለቱ ቡድን ሰጣገብ መጋጋል ቀዳሚዎች ናቸው የነ ደብረ ጽዮን ቡድን ከትግራይ ጸጥታ ኃይሎች ጋር ለሳምንታት በዚህ ሲመክሩ መቆየቱም ይፋ አድርጓል ጌታቸው በበላይነት መራዋለው ያሉት የታጠቀው ኃይል ከደብረ ጽዮን ቡድን ጋር ስላደረገው ውይይት ባይገልጽም በጌታቸው ረዳ አስተዳደር ላይ መፈንቅለ መንግስት ሊያደግ አቅዶ እንደከሸፈ ተዘግቧል ስብሰባው ከተጠናቀቅ በኋላ የደብረ ጽዮን ቡድን ትናንት ምሽት ባወጣው መግለጫ ከታጠቀው ኃይል ጋር ጋር ሙሉ መግባባት ላይ ደርሰናል ብሏል ይሁን እንጂ የደብረ ጽዮን ቡድን የህዋትና የታጠቀው ኃይል መሪ ጄኔራሎች ባደረጉት ዝግ ስብሰባ ስምምነት ላይ አለመድረሳቸውን ለጉዳዩ ቅርበት ያላቸው ሰዎች እየገለጹ ነው የደብረ ጽዮን ቡድን ከታጠቀው ኃይል መሪዎች ጋር ስብሰባ ካደረገ በኋላ በጌታቸው አስተዳደር ላይ በመግለጫ ያወጀውን መፈንቅለ መንግስት በተግባር ለመፈጸም መሞከሩ ተሰምቷል ቡድኑ በጌታቸው ረድ አስተዳደር ላይ ሞክሮታል የተባለው የኃይል ኃይል መፈንቅለ መንግስት በምን ሁኔታ እንደከሸፈ ግን የተባለ ነገር የለም የደብረ ጽዮን በምሽት መግለጫ ማውጣቱ ደጋፊዎችን ጨምሮ እንደ ፖለቲካ ተንታኙ ዳንኤል ብርሃኔ ባሉ ሰዎች ላይ ጥያቄ አስነስቷል ፖለቲካ በመበለት የሚታወቁት ዳንኤል ብርሃኔ በዚህ ሰሞን ከሀውልቲ የሚወጡ መግለጫዎች ሁሉ ለሊት እየወጡ ነው ምን ችግር ተፈጥሯል በማለት ጥርጣሬውን አስነስቷል ዳንኤል ዛሬ ባወጣው መረጃ ደግሞ በትናንትና ለት በተጠናቀቀው የደብረ እና የታጠቀው ሀይል መሪዎች ስብሰባ በሁለቱ ቡድኖች ላይ አቋም መያዛቸውን ገልጿል ይህን አቋም የደብረ ጽዮን ቡድን ያደረገው ጠቅላላ ጉባኤ ሰርዞ ከጌታቸው ረዳ ቡድን ጋር ተስማምቶ ይቀጥላል የሚል ነው የነ ደብረ ጽዮን ቡድን በምሽት ባወጣው መግለጫ ከትግራይ ጸጥታ ኃይሎች ጋር ለሳምንታት ስናካሂደው የቆየ ስብሰባ በሙሉ መግባባት አጠናቀናል ብሏል ለሳምንት አዳራሽ ከተመከረባቸው ጉዳዮች መካከል እነ ወልቃይትን የተመለከተ በህዋት አጠራር የትግራይ ለዋላዊ አንድነት ጉዳይ አንዱ ነው የህብረጽዮን ቡድን ከታጠቀው ኃይል መሪ ጄኔራሎች ጋር ሙሉ ስምምነት ላይ ደርሻለሁ ካላቸው ጉዳዮች መካከል የወልቃይት ራያና ጠለምት ጉዳዮች ይገኙበታል የታጠቀው ኃይል ከፍተኛ አመራሮች ጽዮን ቡድን ጋር ባደረጉት ውይይት የትግራይ ወቅታዊ ሁኔታ እንደ ህዝብ እያጋጠመ ስላለው አደጋና መፍትዎቻቸው እንዲሁም ስለ ትግራይ ለዋላዊ ጉዳይ ለአንድ ሳምንት መምከራቸውን ህዋት በመግለጫው አረጋግጧል ለአንድ ሳምንት በተካሄደው ዝግ ስብሰባ መሰረት ህዋት ና ጀነራል ራሎቹ የትግራይን ህዝብ ጥቅም ለማስጠበቅ እና ወቅታዊ ችግሮችን ለመፍታት ተስማምተዋል ተብሏል ስምነቱ የተቀመጡ አቅጣጫዎችን ሙሉ በሙሉ ለመፈጸም የሚያስችል ነው የተባለ ቢሆንም በተነሱ አጀንዳዎች ላይ የተቀመጡ አቅጣጫዎች በውል አልተገለጹም በፍራንኮ ቫሉታ ሸቀጦች ወደ ሀገር ማስገባት ሙሉ በሙሉ ተከለከለ የገንዘብ ሚኒስተር ዛሬ ለኢትዮጵያ ብሔራዊ ባንክ እና ለጉምሩክ ኮሚሽን በጻፈው ደብዳቤ ፍራንኮ ቫሉታ ከዛሬ ጀምሮ መከልከሉን ጠቅሷል የብር የመግዛት አቅም በገበያ እንዲወሰን ከተደረገ በኋላ ለተወሰነ ጊዜ የነዳጅ ተሽከርካሪዎችንና የጸጥታ ተቋማት መሳሪያዎችን ሳይጨምር ሌሎች ምርቶችን በፍራንኮ ቫሉታ ወደ ሀገር ማስገባት ተፈቅዶን እንደነበር ይታወሳል ይሁንና ከሳምንት በፊት ጠቅላይ ሚኒስትር አብይ አህመድ በፓርላማ ተገኝተው ማብራሪያ ሲሰጡ የተፈቀደው ፍራንኮ ቫሉታ ሀብት ከሀገር እንዲሸሽ ምክንያት እየሆነ በመሆኑ ሊታገድ እንደሚችል ፍንጭ ሰጠው እንደነበር ይታወሳል የገንዘብ ሚኒስትር ዛሬ ለተጠቀሱት ተቋማት በጻፈው ደብዳቤም ከዚህ ቀደም በፍራንኮ ቫሉታ ሸቀጦችን ከውጭ ያዘዙ ካሉ ከዛሬ ጀምሮ በሁለት ሳምንት ጊዜ ውስጥ ግዢ የተፈጸመባቸው ህጋዊ ሰነዶችን ለጉምሩ ኮሚሽን በማቅረብ ተቀባይነት ቀርበው የንግድ ሸቀጦቹ ወደ ሀገር እንዲገቡ ያደርጋሉ ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ ከወለድ ነጻ አገልግሎት ሰጪት ባንኮች ያማከል አይደለም የሚል ቅሬታ ቀርቦበታል የገንዘብ ፍልሰታቸውን በአግባቡ እንዲያስተዳድሩ ለማድረግ ይረዳ ዘንድ ባንኮች እርስ በርሳቸው መበዳደር የሚችሉ በትን የብድር አማራጭ ይፋ ማድረጉ ይታወሳል በዚህም ተግባራዊ የሚሆነው አገልግሎትን የወለድ ተመን በብሔራዊ ባንክ ፖሊሲ መሰረት የሚደረግ ሲሆን ብድሩም በአንድ ቀን ወይም የሰባት ቀን የመክፈያ ጊዜ መኖሩን አስታውቋል ይሁን እንጂ ይህ ስርዓት ከወለድ ነፃ የባንክ ተቋማትን የሚያሳትፍ ግልጽ የሆነ መመሪያ አለመኖሩ በአገልግሎቱ ተጠቃሚ እንዳይሆኑ ያደርጋቸዋል የሚል ሀሳብ እየተዘዋወረ ይገኛል ብሔራዊ ባንክ ያወጣው ባለሁለት ሁለት ገጽ መመሪያ የብድሩን ዋና ዋና ጉዳዮችን ማለትም የመመለሻ ቀናትን የወለድ መጠንን ለተበዳሪ የሚያስፈልጉ መስፈርቶችንና ሌሎች ጉዳዮችን የሚገልጽ ቢሆንም ከወለድ ነጻ አገልግሎት የሚሰጡ ባንኮች በምን መልኩ እንደሚሳተፉና ከመመሪያውን ጋር እንደሚዋህዱ አይገልጽም ይህ ክፍተት በብሔራዊ ባንክ የማህበራዊ ሚዲያ ላይ ና በተለያዩ ቦታዎች ላይ ከፍተኛ ውይይት የፈጠረ ሲሆን በርካታ አስተያየት ሰጪዎች በቀረበው ጉድለት ቅር መሰኘታቸውን ገልጸዋል ቅሬታቸውን ካጋሩት ማከል በኢትዮጵያ ልማት ባንክ ከወለድ ነጻ የባንክ ዳይሬክቶሬት ዳይሬክተር የሆኑት ኤልያስ አደም ያሁኑ መመሪያ የኢትዮጵያን ከወለድ ነጻ የሆኑ ባንኮችን ያገለለ ሲሆን ይህም በዚህ ወሳኝ የፋይናንስ ገበያ ውስጥ ያላቸው ተሳት የሚገድብ ነው ብለዋል ከወለድ ነጻ ገበያ እስላማዊ መርሆችን በመከተል የሸሪያን ህግ በጠበቀ መልኩና ለኢስላሚክ የፋይናንስ ተቋም የገንዘብ አቅርቦትን በማቅረብ ረገድ ወሳኝ ወሳኝ ሚና እንደሚጫወት አስታውሰዋል በመሆኑም ዳይሬክተሩ የኢትዮጵያ ብሔራዊ ባንክ ና የኢትዮጵያ ካፒታል ገበያ ባለስልጣን ከወለድ ነጻ ባንኮች በገንዘብ ገበያ ላይ ውጤታማ ማስራ እንዲሰሩ የሚያስችል የቁጥጥር ማቅም ማዘጋጀት አስፈላጊ ነው ሲሉም ገልጸዋል የተባበሩት አረቢ ምሬትዝ በእርሻ ስራ በተሰማራችበት ኦሞ ከፍተኛ የገርፎ አደጋ ተደቅኗል የመሬት በእርሻ ስራ ተሰማርታበታለች በተባለው አካባቢ የኦሞ ወንዝ ሙላት በኦሞራቴ ከተማን በነዋሪዎች ላይ ከፍተኛ አደጋ ስጋት ደቅነዋል ተብሏል የጎርፍ አደጋው ስጋት የደቀነው በደቡብ ኢትዮጵያ ክልል የኦሞራቴ ከተማን ከጎርፍ አደጋ ለመታደግ የተሰሩ መከላከያዎች በውሃ መመታታቸውን ተከትሎ ነው በከተማ ከፍተኛ ስጋት መደቀኑን የአካባቢው ነዋሪዎች በመግለጽ የሚመለከታቸው አካላት የመከላከል ተግባር እንዲሰሩ ጥሪ በማቅረብ ላይ ላይ ይገኛሉ የጎርፍ አደጋው የተደቀነባት አካባቢ የተባበሩት አረብ ምሬትስ በእርሻ ስራ የተሰማራችበት ነው የተባበሩት አረብ ኤምሬትስ በአካባቢው የእርሻ መሬት ወ ያለማች መሆኑን ከሰሞኑ ኢትዮጵያ የገቡት የውጭ ጉዳይ ሚኒስቴር ዴታ ሻክቦ ናህያን ገልጸዋል የጠቅላይ ሚኒስትር አብይ አህመድ ወዳጅ አገር ኤምሬትስ በኦሞ አካባቢ የተቀበለችው የእርሻ መሬት ሰፊ መሆኑ ተጠቁሟል ኤምሬትስ የእርሻ መሬት ማግኘቷ ከዚህ በፊት በይፋ ባይገለጽም ባለስልጣኑ ከሰሞኑ በአዲስ አበባ በተካሄደው ከረሃብ ነጻ አለም መድረክ ላይ በድንገት አደባባይ ያውጥተውታል ኢምሬትስ በኦሙ ወንዝ አቅራቢያ የተረከበችው የእርሻ መሬት መቶ ሄክታር መሆኑን ባለስልጣኑ ተናግረዋል ከኢትዮጵያ መንግስት ሰፊ የእርሻ መሬት የተሰጣት ኢምሬትስ በነዳጅ ሀብቷ የበለጸገች ብትሆንም በተፈጥሮ ሀብት በድርቅ የተመታች ሀገር ነች አገሪቱ ይህንኑን ችግሯን ለማቃለል ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር ከዚህ ቀደም ያልተለመደ ጥብቅ ግንኙነት መስረታለች ምሬትስ ከኢትዮጵያ የእርሻ መሬት ማግኘቷን በይፋ ከመግለጿ በፊት ለጠቅላይ ሚኒስትር አብይ አህመድ አስተዳደር ሰፊ ድጋፍ እንደምታደርግ ይታወቃል እንደ አገር ለኢትዮጵያ መንግስት ከምታደርገው ድጋፍ በተጨማሪ ለጠቅላይ ሚኒስትሩ በግልጽ ሚሊዮን ዶላሮችን እንደምትልክ ጠቅላዩ ራሳቸው መግለጻቸው ይታወሳል በተያያዘ ዜና በሶማሊያ ክልል ሸበሌ ወንዝ ከፍተኛ የጎርፍ ሙላት ተከስቶ በሶስት ወረዳዎች የንብረት ውድመት ማድረሱ ተሰምቷል ሸበሌ ወንዝ ሞልቶ ባስከትለው የጎርፍ አደጋ በሶማሌ ክልል ሸበሌ ዞን ስር በሚገኙ ሶስት ወረዳዎች የንብረት ውድመት ደርሷል የጎርፍ አደጋው በሸበሌ ዞን ቀላፎ ሙስታሄል ፌርፌር ወረዳዎች በሚገኙ ቀበሌዎች ጉዳት ያደረሰ ሲሆን በተለይም በቀላፎ ወረዳ ባሉ ሰባት ቀበሌዎች በንብረትና በመኖሪያ ቤቶች ላይ ጉዳት ማድረሱን የክልሉ ሚዲያ ዘግቧል አደጋውን ተከትሎ በአካባቢ የሚኖሩ ዜጎች በአነስተኛ ጀልባ ቦታውን ለቀው እንዲወጡ የተደረገ ሲሆን በጎርፍ ከቤት ንብረታቸው የተፈናቀሉና የተጎዱ ነዋሪዎችን ለማገዝ ርብርብ እየተደረገ እንደሚገኝ ተገልጿል የሸበሌ ወንዝ ሙላት በተደጋጋሚ በሸበሌ ዞን ጉዳት ያደረሰ ሲሆን በነሐሴ ወር 2016 በተመሳሳይ ወረዳዎች በደረሰ የጎርፍ አደጋ 2827 አባወራዎች ከመኖሪያ ቀያቸው ሲፈናቀሉ 6188 ሄክታር የሰብል መሬት ላይ ጉዳት መድረሱ ይታወሳል ከአራት መቶ ሴቶች ጋር የወሲባዊ ቅሌት ፈጽሟል የተባለው የኢኳቴሪያው ጊኒው ባለስልጣን ተባረረ የኢኳቴሪያል ጊኒ ከፍተኛ የመንግስት ባለስልጣን የነበረው ግለሰብ የወሲብ ድርጊቶች ቅሌት በማህበራዊ መገናኛ መድረኮች ላይ መሰራጨታቸውን ተከትሎ ከኃላፊነቱ ተባሯል ባለትዳርና የልጆች አባት የሆነው ባልታዛር ኤባንግ ኤንጎንጋ የተባለው ግለሰብ በኢኳቴሪያል ጊኒ መንግስት የገንዘብ ሚኒስቴር ውስጥ ከፍተኛ ባለስልጣን ነበር በቢሮ ውስጥ ከተለያዩ ሴቶች ጋር ወሲብ ሲፈጽም የሚያሳዩ ቪዲዮዎች በማህበራዊ ሚዲያ ሚዲያ መድረኮች ላይ ተሰራጭተዋል የወሲብ ቪዲዮዎቹ ከመላው ኢኳቶሪያል ጊኒ ውጭ ጭምር በማህበራዊ ሚዲያዎች ላይ በስፋት መሰራጨታቸውን ተከትሎ የወቅቱ የዓለም መነጋገሪያ ሆኗል የአገሪቱ ምክትል ፕሬዚዳንት በመንግስት መስሪያ ቤቶች ውስጥ እንዲህ ያለ ድርጊትን በሚፈጽሙ ላይ ጥብቅ እርምጃ እንደሚወስድ በመግለጥ ማስጠንቀቂያ ሰጥተዋል ባለስልጣኑ ቪዲዮዎቹ ይፋ ከመሆናቸው በፊት በሙስና ወንጀል ተጠርጥሮ በዋና ከተማዋ ማላቡ ውስጥ በሚገኘው ብላት ኢራቅ ቢች በተባለ እስር ቤት ታስሮ ነበር ከሀገሪቱ ፕሬዚዳንት ቴዎዶር ኦቢያንግ ንግዌማ ጋር ዝምድና ያለው ቢሆንም የቪዲዎቹ ይፋ በመሆንን ተከትሎ በፕሬዚዳንቱ በተፈረመ ደብዳቤ ከስልጣኑ መባረሩ ተገልጿል በኢኳቴሪያል ጊኒ ጊኒ ዜጎች ዘንድ ቆንጆ መሆኑ የሚነገርለት ባተል ታዛር ኤቫንግ ኤንጎንጋንግ ለዚህም በቅጽል ስሙ ቤሎ በመባል ይጠራል ግለሰቡ በመቶዎች ከሚቆጠሩ ና በርካታ የሀገሪቱ ባለስልጣናት ሚስቶች ጋር ሲፈጽም የቀረጸው ቪዲዎች በማኅበራዊ ሚዲያ ላይ ይፋ መሆናቸውን በሀገሪቱ ውስጥ መነጋገሪያ ከመሆን አልፎ መንግስት ና ሌሎችን እርምጃዎችን እንዲወስድ አድርጎታል ከእነዚህም ቪዲዎች ውስጥ የተወሰኑት በሀገሪቱ ገንዘብ ሚኒስተር ውስጥ በሚገኘው ጽፈት ቤት ውስጥ የተቀረጹ የወሲብ ድርጊቶች መሆናቸው ተገልጿል አንዳንዶቹ የቪዲዮቹ ይፋ መሆንና የባልታዛር ከስልጣን መባረር ቀጣዩ ፕሬዝዳንት ለመሆን በሀገሪቱ መንግስት ውስጥ ካለው የስልጣን ሽሚያ ጋር የሚያያዝ ነው ብለው እንደሚያምኑ ይናገራሉ የባታል ታዛር ኤንጎንጋ አባት ለ45 ዓመት ያህል የኢኮተሪያል ጊኒ ፕሬዝዳንት ሆነው የቆዩትን እና በ በዕድሜ ቴዎዶር ኦቤማያንግ ኒጎዬን ይተካሉ ተብሎ ሲጠበቅ ነበር አሁን በልጃቸው ባልታዛር ላይ የቀረበው የሙስናና የወሲብ ቅሌት የፕሬዝዳንቱ ልጅና የአገሪቱ ምክትል ፕሬዝዳንት ቴዎዶር ኦብሚያንግ ማንጉን በቀጣይ ስልጣኑን እንዲረከብ በር ሊከፍት ይችላል ተብሎ ይታሰባል ምክትል ፕሬዝዳንቱ በስራ ቦታ ላይ ወሲባዊ ግንኙነት ሲፈጽሙ የሚያዙ የመንግስት ሰራተኞች ከባድ እርምጃ እንደሚጠብቃቸው ከቀናት በፊት ማስጠንቀቃቸው ይታወሳል ምክትል ፕሬዚዳንቱ ወሲባዊ ይዘት ያላቸው ቪዲዮዎች ከተለቀቁ በኋላ ባወጡት መግለጫ ወሲባዊ ግንኙነት ሲፈጽሙ የሚያዙ የመንግስት ሰራተኞች ከባድ እርምጃ እንደሚጠብቃቸው እንደሚጠብቃቸው ማስጠንቀቃቸው ይታወሳል ምክትል ፕሬዚዳንቱ እንደተናገሩት ማንኛውም የመንግስት ሰራተኛ በስራ ቦታ ወሲብ ሲፈጽም ከተገኘ የስነ መግባር ደንቡን በመጣሱ ምክንያት ከስራ ይታገ ይገዳል ብለዋል ስነ መግባር የጎደላቸውንና ህገወጥ ድርጊቶችን ለመከላከልም የደህንነት ካሜራዎች በፍርድ ቤቶችና በሚኒስትር መስሪያ ቤቶች እንዲተከሉ አዝዘዋል የምክትል ፕሬዚዳንቱ ጽፈት ቤት መግለጫ እንዳስታወቀው ውሳኔው የተላለፈው የሀገሪቷን ገጽታ የሚያንቋሽሹ ቪዲዮዎች በሰፊው በመሰራጨታቸው ነው